እግዚአብሔር የሰጠው ተስፋ ላይ ተመስርቶ ይህንን ነገር ሲያከናውን የመጀመሪያው ኪዳን የቆመው እኛ በምናደርገው ስራ ወይም ደግሞ በዘመኑ በነበሩ የብሉይ ኪዳን ሕዝብ በሚያደርገው ነገር ላይ ሲሆን ይሄ የሕግ መርህ ነው ማለት ነው። አዲስ ኪዳን ግን ወይም አዲሱ ውል ግን እግዚአብሔር ለእኛ ያደረገው እኔ ያደርጋለሁ እንዳለው ራሱ ያደረገልን የጸጋ ስጦታ ነው ማለት ነው። ስለዚህ በጸጋ መንፈስ ላይ የተመሰረተ ነው ማለት ነው። በአዲስ ኪዳን የጌታችን የኢየሱስ ክርስቶስ ሊቀ ካህንነት ወይም ደግሞ በጸጋው ሰዎችን ከእግዚአብሔር ጋር የሚያስታርቅበት ወይም ደግሞ የሚያስማማበት ትልቅ መንገድ የተዘረጋበት ትልቅ ህይወት የተመሰረተበት እንደሆነ ይህም ደግሞ እግዚአብሔር ህዝቡን የሚባርክበት የጽድቅ መሰረት የተጣለበት እንደሆነ አይተናል። እንግዲህ በኦሪት ዘጸአት መጽሐፍት ውስጥ እስራኤል ስርዓትን በተከተለ መንገድ ከእግዚአብሔር ጋር ቃል ኪዳን የገቡበት ታሪካዊ ነገር ነው የምናገኘው ማለት ነው። በዚህ አሁን በብሉይ ኪዳን ላይ የተጻፈው ማለት ነው ከቁጥር ስምንት አይታችሁት እንደሆነ ከቁጥር ስምንት እስከ 12 ድረስ ያለው ይሄ በብሉይ ኪዳን የተጻፈው ነው። ኤርሚያስን አንብቡ ብያቸዋለሁ። ምዕራፍ 31ን ከእሱ ወስዶ ነው ጸሐፊው ያስቀመጠውና የጻፈው። ስለዚህ ህዝቡ የእግዚአብሔርን ድምፅ ቢሰሙ ወይም ለትእዛዛቱ ቢታዘዙ እግዚአብሔር ሊባረካቸው እንደወሰነ የሚያሳየን ክፍል ነው ይሄ ክፍል ማለት ነው የተጻፈው። ህዝቡ የራሳቸውን ድርሻ እንዲፈጽሙ ወስነው በዛ በእግዚአብሔር ህግ ወይም ደግሞ እግዚአብሔር ባስቀመጠላቸው ነገር እንዲኖሩ ሁሉም አንድ አፍ ሆነው እግዚአብሔር ያለውን እናደርጋለን እንዳሉ እዛ አይ ቲንክ የዘጸአትን ሰጥቻችኋለሁ ልበል። ዘጸአት ምዕራፍ አንድ ጊዜ ዘጸአት እናውጣ። ዘጸአት ምዕራፍ 19ን እስኪ እናውጣ አንድ ጊዜ። አሁን እዚህ ጋር የተጻፈው በኤርሚያስ የተጻፈውን ሀሳብ አስቀድሞ ኤርሚያስ በትንቢት ለዚህ ለአዲስ ኪዳኑ የጻፈው አስቀድሞ በብሉይ ኪዳንም የተመሰረተ ወይም ደግሞ ህዝቡ ከእግዚአብሔር ጋር እናደርጋለን ብለው የገቡበትም ውል ጭምር ነው። እስኪ ዘጸአት 19 ከቁጥር 5 ጀምሮ የሚያነብልን ሰው አለ? አዎ፣ እስከ ስንት? 19 ከቁጥር 5 እስከ 8 ድረስ ይጂ እስኪ ፓራግራፉን እላፊ አቶ ደርሰል ታነብ ከሆነ ቀጥል። አይ ቀጥ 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 አንብቢ እናቴ አንቺ ቀጥ። እሺ፣ ከቁጥር 5 ነው ያሉኝ እስከ 8? አዎ። እሺ፣ እያነበበች ነው? አይሰማም። አዎ፣ እያነበበች ከሆነ አይሰማም። ድምፅሽ ጠፍቷል። ሚውት ሆኖ እንዳይሆን ሚውት ሆናለች። አዎ ነው አለች፣ ግን አልወጣችም። ወታ እንዳይሆን አየለች። ማን ነው ስሟ? አሁን ይሰማል። ይቅርታ፣ ተሰምቷል? አንተም ብሏል። አልተሰማም፣ እስካሁን አልተሰማም። እስኪ አንብቢ አሁን ከእንደገና። ይቅርታ። እሺ፣ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ።
ቃላት ያሰማልና እግዚአብሔር ይባርክ። አሜን። በጣም የሚገርም ነገር ነው። አሁን ይሄንን ተናግሯል እናደርጋለን ብለው ይሄውን እንግዲህ በመካከላቸው አለ ማለት ነው። እግዚአብሔር ተናገረ፣ እነሱም እናደርጋለን ብለው ተናገሩ። እስኪ አንድ ጊዜ ወደ ዘጸአት 24 ውሰዳችሁ። ዘጸአት 24 እስኪ እንሂድ፣ እዛው አንድ ሁለት ቅጠል ንግለጥና ዘጸአት 24ን እናገኘዋለን። ዘጸአት 24 ቁጥር 6 እስከ 8 አንድ ሰው አንብብልን። እንቀጥለው። አዎ ዘጸአት 24 ላይ ሂጂ። እሺ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሰዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ይኸው ይሄ እንግዲህ ውላቸውን ነው። እዛ ጋር ያየነው ሀሳብ ነው። ይሄ እግዚአብሔር ለእነሱ ያልሆነው ነገር የለም እየነገራቸው፣ እነሱም እንታዘዛለን እያሉ ነው የሄዱት። እንግዲህ በብሉይ ኪዳን ሕዝበ እስራኤል ከእግዚአብሔር ጋር በሕግ ላይ የተመሰረተ ሕግ ወይም ደግሞ አፋዊ ግንኙነት እንደነበራቸው ግልጽ ነው። እዛ በሁለተኛ ቆሮንቶስ በድንጋይ ላይ በተጻፈ የሚለውን ሀሳብ ማለት ነው። ልክ በቃ ሕጉ ይጻፋል፣ ማንኛውም ነገር ይጻፍና ያንን ነገር እያዩ ነው እነዚህ ሰዎች ለዛ ነገር ለሕጉ ለመገዛት ራሳቸውን የሰጡት ማለት ነው። ስለዚህ ይሄ የእግዚአብሔር እና እነሱ በመካከላቸው የተደረገው ውል ነው ማለት ነው። ስለዚህ በውሉ መሰረት በህጉ መሰረት ህጉን ቢጠብቁ በምድር ላይ የህይወትና የበረከት ተስፋ ምን ሆኖላቸዋል? ተገብቶላቸዋል። ይሄ ትወርሳላችሁ የተባሉት እናንተና ልጆቻችሁ ትባረካላችሁ የተባሉ እነዚህ ሁሉ ነገሮች እንግዲህ እነዚህ ሁሉ ነገሮች ልብ አድርጎ የምድር በረከት እንዲበሉ ያደርጋቸዋል እንጂ ሰማያዊ በረከት ጋር ግን እንዲመጡ አያደርጋቸውም። ለምን? ሰማያዊ በረከት ሊዘረጋ የሚችለው ፍጹም እግዚአብሔርንና የሰውን ልጅ ያጣላውን ነገር በማስታረቅ ካልሆነ አይሆንም። ስለዚህ ያጣላው ነገር ምንድን ነው? ተለያይቷል። የተለያዩት በሞት ነው። የሰው ልጅ እንደሞተ፣ ስለዚህ የሞተን ነገር ያው ማድረግ አይቻልም። የሞተን ነገር ያው ማድረግ የሚችለው ራሱ አምላክ ካልሆነ በስተቀር። ራሱ አምላክ ሲያደርግ ደግሞ ሌላውን ፍጥረት ቢያይ የሚችል የለም። ስለዚህ ማድረግ የቻለው በምንድን ነው? መለኮት ከሰው ወይም ደግሞ መለኮት ከስጋ ጋር በመዋሃድ አደረገው ማለት ነው። ስለዚህ እነዚህ ሰዎች እንግዲህ የበረከት ቃል የበረከት ተስፋ ተገብቶላቸዋል። ስለዚህ በዛ መሰረት ከእግዚአብሔር ጋር የሚኖሩ ናቸው። ሕጉን ቢተላለፉ የተረገሙ እንደሚሆኑ የእግዚአብሔር ቃል ይናገራል ማለት ነው። ስለዚህ በረከቱ ሙሉ በሙሉ የተመሰረተው ሰው ድርሻውን ለመወጣት በሚሰራው ስራ ላይ ነው ማለት ነው። በብሉይ ኪዳን ያለው ውል ወይም ደግሞ ሕግ ሊጠበቅ የሚችለው ሙሉ ለሙሉ እናደርጋለን ባሉት መሰረት እንዲያደርጉት የተቀመጠ ነው። ምክንያቱም ቀድሞውኑ በኃጢአት የወደቀ ሰው የእግዚአብሔርን ቅድስና ወይም ደግሞ ህግ ለመጠበቅ ስለማይችል፣ ስለዚህ ሞት ታውጆበታል። ሞት በታወጀበት በኃጢአት ለኃጢአት ከተሰጠ ነገር ላይ የእግዚአብሔርን ቅድስና የሚስተካከል ነገር ወይም ደግሞ ለእግዚአብሔር ቅድስና የሚስማማ ነገር ሊያመጣ ሊያወጣ ሊያቀርብ አይችልም ማለት ነው። ስለዚህ ስለማይችል የመጀመሪያው ኪዳን ምን ሆኗል ማለት ነው? ደካማ ሆኗል። እግዚአብሔርን ሊያስደስት አልቻለም። ሰዎችን በብርታት በእግዚአብሔር ፊት በህይወት ሊያቆም አልቻለም። የሰዎችን ድካም እያሳየ ሁልጊዜ ህጉ ይፈርዳል። አልቻለም። ህግ ትምህርት ቤት ገብቶ ነበር። አልቻለም። ስለዚህ ፌል አድርጓል እያለ ይጽፍባቸዋል። ስለዚህ ሁልጊዜ ያን ህግ መፈጸም ስላልቻሉ አንድ ነገር እግዚአብሔር አመጣ። እንግዲህ በኃጢአት የወደቀ ሰው ቅድም እንዳልኩት ህጉን ለመጠበቅ የማይችል
ወይም የማያስችል በመሆኑ ህጉ ያዛል እንጂ እንድንታዘዝ ኃይልን ግን አይሰጥም። ያዛቸዋል፣ እንዲታዘዙ ግን ኃይልን አይሰጣቸውም። ስለዚህ ሁልጊዜ በመተላለፍ ይኖራሉ። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መካከለኛ የሆነ ኪዳን አስፈለገ ማለት ነው። አሁን እግዚአብሔር ያንን ህግ አቅርበዋል። የሰው ልጅ ያንን ህግ ሰምተዋል፣ እናደርጋለን ብለዋል። በማድረጋቸው ላይ የተመሰረተ ነው፣ አላደረጉም። ለእግዚአብሔር ቅድስና ደግሞ የሚስማማ ነገር አልሆነም። ስለዚህ በሰውና በእግዚአብሔር መካከል መካከለኛ ገባ ማለት ነው። አስፈለገ፣ ግድ ያስፈልጋል። እግዚአብሔር ይመስገን፣ ግድ ያስፈልጋል። ስለዚህ እግዚአብሔር የኪዳኑን ውል መፈጸም ባቃታቸው ሰዎች በራሱ ልብ አድርጉ፣ ሰዎቹ እናደርጋለን ብለዋል፣ ግን ያ እናደርጋለን ያሉትን ነገር ግን ሊያደርጉ አልቻሉ። ስለዚህ ስላልቻሉ ግዴታ መካከለኛው አስፈልግ። አሁን ልብ አድርጉ፣ መካከለኛው ያስፈልግ እንጂ እግዚአብሔር የኪዳኑን ውል መፈጸም ባቃታቸው ሰዎች በእርግጥ አሁን ስላልፈጸሙት እንጂ የመጀመሪያው ኪዳን ልብ አድርጉ፣ የመጀመሪያውም ኪዳን ሁለተኛውም ኪዳን የእግዚአብሔር ነው ብያቸዋል። አይፈጽሙት እንጂ ኪዳኑ ጉድለት የለው፣ ህጉ ጉድለት የለው፣ ህጉ ችግር የለበትም። እነሱ ባለመፈጸማቸው ምክንያት ህጉ ሊኮነን አይችልም። ለምን? ኪዳኑ የወጣው ከእግዚአብሔር ነው። ቢያረጉት እንደሚባረኩ እነሱም እናደርጋለን ብለው እንዳላደረጉት። ስለዚህ ወገኖቼ በሰው ልጆች ላይ ሁሉ በብሉይ ኪዳን በሆነው ነገር በሰዎች ላይ ነቀፋ ስላገኘባቸው እግዚአብሔር አዲስ ኪዳን እንዲመጣ ይናገራል ማለት ነው። በቃ ህዝቡ ላይ ነቀፌታ አለ። የእግዚአብሔርን ህልውና፣ የእግዚአብሔርን ቅድስና፣ የእግዚአብሔርን ምንነት የሚያሟላ የሚያረካ ነገር የለም ህዝቡ ጋር። ስለዚህ ይሄ የሰባ ሊቃናት ትርጓሜ የተባለው የኤርሚያስ ትንቢት እዚህ ምዕራፍ 31 ላይ ነው፣ ቅድም ያስነበብኳችሁ ማለት ነው። የሰባ ሊቃናት ትርጓሜ ተብሎ ይጠራል እሱ ክፍል። ያም ደግሞ የትንቢት መጽሐፍ ስለሆነ ያንን ያስቀምጣሉ። እና ይሄንን ነው የጠቀሰው። በአዲስ ኪዳን ውል ጋር እንዲህ አይነት ውል እንደሚመጣ ይነግረናል ማለት ነው ኤርሚያስ። በነገራችን ላይ እስኪ ከ8 እስከ 12 የተጻፉትን እንያቸው፣ አንድ ጊዜ እናንብባቸው። እዚህ ዕብራውያን ምዕራፍ 8 ላይ ያለ ነው አይደለ? እስኪ የኤርሚያስን ቃል እናንብበው አንድ ጊዜ። አንድ ሰው አንብቡልኝ፣ እነሆ ከእስራኤል ቤት እና የሚለውን። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል፣ ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው፣ ይላል እግዚአብሔር። ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና፣ ይህ ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ቀጥል። እያንዳንዱም ጎረቤቱን፣ እያንዳንዱም ወንድሙን ጌታ ነው እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና፣ አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። ቃልያት ያሰማልን። አሁን ይሄንን ሀሳብ እንግዲህ ከኤርሚያስ ከትንቢተ ኤርሚያስ ምዕራፍ 31 አንብቡ ያልኳችሁ ነው። ከቁጥር 31 እስከ 34 5 አካባቢ ይናገራል። እንግዲህ ምንድን ነው ከዚህ ጥቅስ አንጻር አዲሱ ኪዳን የሚመጡ ቀናትን
የሚያገናዝብ ሙሉ በሙሉ ከእስራኤል ጋር የተደረገ በምድራውያን ሰዎች ሁሉ ተፈጻሚነት ያለው ኪዳን እንደሆነ ያስተምረናል ማለት ነው። ይሁን እንጂ ወገኖቼ አዲስ ኪዳን በፊደልነቱ ለእስራኤል የተወሰነ ቢሆንም መንፈሱ ግን ለክርስቲያኖች አግባብነት አለው። ምክንያቱም እዛ ቆሮንቶስ ላይ ምዕራፍ ሶስት አንብቡ ብያቸዋለሁ አይደል? እሱን ክፍል ሁለተኛ ቆሮንቶስ ምዕራፍ ሶስት እንድታነቡልኝ አንብባችሁ ቆዩልኝ ያልኩትን ካነበባችሁት ወዲያው አሁን ስናገረው ግልጽ ይሆንላችኋል ብዬ እገምታለሁ። ምዕራፍ ሶስት እናውጣ እስኪ፣ ሁለተኛ ቆሮንቶስ ምዕራፍ ሶስት ቁጥር ስድስት እሺ፣ ላምብ መሰለኝ ሰዓቱን ለመጠቀም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ይላል። አሁን ከፍ ብላችሁ ወደ ቁጥር ሶስት አካባቢ ስታነቡት ምን የሚል ቃል ታገኛላችሁ? እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ በድንጋይ ላይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። አሁን መንፈስ የሚለው እና ድንጋይ የተባለውን ነገር እንድታስተውሉልኝ ይፈልጋለሁ። ምክንያቱም ይሄ አሁን ለእስራኤል በፊደልነት ተቀምጦ በድንጋይ ላይ በተቀረጸ ተቀምጦ ህጉ ተጽፎ ያ ሁሉ እያየ ወጪ ወራጅ ሁሉ እያየ የእግዚአብሔርን ህግ እያስታወሰ እንዲኖር ነው። አሁን ለአዲስ ኪዳን ሰው ግን ማለት ለክርስቲያኖች ሁሉ በልባቸው የተጻፈ ሐዋርያው በሌላ መልእክቱ ላይ ምንድን ነው ብለው የድንጋዩን ልብ አውጥቼ የመንፈስን ልብ እተክልላችኋለሁ። ልክ አሁን እዚህ ኤርሚያስ ላይ እንደተጻፈው ሴምቲንግ ዕብራውያን ላይም እንደተጻፈው እንደዚሁ ሀሳብ ያላቸው በሐዋርያ ስራ ላይ ደግሞ እንደዚሁ የተጻፉ አሉ። እና ምንድን ነው እነዚህ ሁሉ የሚያሳዩት የአዲስ ኪዳን አገልግሎት የመንፈስ አገልግሎት እንደሆነ፣ የህይወት አገልግሎት እንደሆነ፣ የሞት አገልግሎት ሳይሆን የህይወት አገልግሎት እንደሆነ፣ በዚህ ምክንያት ለእግዚአብሔር ሕዝብ ሁሉ አስፈላጊ የሆነ አሁን ለነዚህ ለታወጁት አሁን በቀድም ያብራራ ነው። በአዲሱም በብሉይም ላሉ በረከቶች ውስጥ የተዋጀ ማለት የመጀመሪያውን ኪዳን ዋጀውና ለሁለተኛው በረከት በአዲስ ኪዳን ውስጥ ለክርስቲያኖች የሚሆን ልዩ መብት፣ እግዚአብሔር ይመስገን፣ ልዩ መብት። ይሄ ምንድን ነው? ይሄ መብት ምንድን ነው? የልጅነት መብት፣ የልጅነት ስልጣን፣ የመውረስ ስልጣን፣ የመውረስ መብት። ምክንያቱም ልጆቼ ብሎ በመንፈስ ለወለደን መንፈሳውያን እንድንሆን ማለት ነው። እግዚአብሔር ይመስገን። ስለዚህ በእንዲህ አይነት መልኩ እግዚአብሔር መብትን ሰጥቶ ወደ አምላካችን ተመልሰን የተዋጁ አሁን የተዋጁ እስራኤላውያን አሉ። እንደገና ደግሞ የእስራኤል ደግሞ ቅሬታ የሚድኑ አሉ። ቅሬታዎቹ ደግሞ ያልዳኑ አሉ። ቅሬቶቹ ከእስራኤል ደግሞ የዳኑ ወደ እግዚአብሔር ክብር የመጡ ማለት ነው። ለምሳሌ እነዚህ ዕብራውያን የምናያቸው ወደ እግዚአብሔር ክብር መጥተው በክርስቶስ አምነው ነገር ግን በተለያዩ ትምህርቶች ወደኋላ የተንሸራተቱ በዓለም ወደኋላ የተንሸራተቱ እንደሆነ በመግቢያ ትምህርታችን ላይ በደንብ አድርገን አይተናል፣ ትዝ ይላችሁ እንደሆነ ማለት ነው። ስለዚህ ምንድን ነው ሊገቡባቸው ያለው እነዚህ በረከቶች ሁሉ የጸጋውን ዘመን የሚያሳዩ ለይሄ የጸጋው ዘመን ለምዕመናን ሁሉ አሁን ላለን ሁሉ በክርስቶስ ለሚያምኑና ከእግዚአብሔር በመንፈስ ቅዱስ የተወለዱ ሁሉ የተሰጠ እንደሆነ አዲስ ኪዳን እስራኤል ከግብፅ በወጣ ጊዜ የተቀበለው ብሉይ ኪዳን የተለየ ነው። ከዛ ኪዳን ጋር በጣም በጣም ይራራቃሉ፣ ይለያያሉ። በዚያን ጊዜ እግዚአብሔር
ህዝቡ ከእርሱ ጋር የሆኑ ዘንድ ከግብፃውያን አገር ሲያወጣቸው ከነሱ ዓለም ከነሱ ጣዖት አምልኮ ከእነርሱ ልዩ አምልኮ ውስጥ ምን ብሏቸዋል? አውጥቷቸዋል። ስለዚህ ከዛ ዓለም እንደለያቸው የሚያሳየው ከግብፅ ባርነት መውጣታቸውን ነው። ህዝቡን ስለሚፈልግ ህዝቤን ልቀቅ ብሎ ፈርዖንን እንደተናገረው ህዝቡን ስለሚፈልግ። ነገር ግን እንዳየነው እግዚአብሔር በኪዳኑ ውል የሚሰራውና ተስፋን የሚሰጣቸው ህዝቡ ድርሻውን ለመወጣት ሲችል ብቻ ነው። ምክንያቱም ውሉ የተመሰረተው ህዝቡ እናደርጋለን ባሉት መሰረት ነው። ስለዚህ ህዝቡ እናደርጋለን የሚለውን ነገር ተላልፏል፣ ሊያደርጉ አልቻሉም። ስለዚህ ከህዝቡ የሚጠበቀው ነገር አልተቻለም። ተስፋውን የሚሰጣቸው ያንን ሲችሉ ነው፣ ግን አቃታቸው። ስለዚህ ከዚህ የተነሳ ምን ሆነ? በረከቱን አጡ ማለት ነው። ጌታ ምን አላቸው? እነዚህን ህዝብ ችላ ብሏቸዋል። ምክንያቱም እግዚአብሔር ችላ ካለን አይጣል ነው። ትዝ ይላቸዋል በሰባ ዓመተ ምህረት እስራኤል ስትደመሰስ ከመደምሰሳቸው ከዛ ከጥቂት በፊት እንደሆነ የዕብራውያን ጸሐፊ በዕብራውያን መልእክት ውስጥ ማለት በዕብራውያን ጥናታችን ውስጥ መግቢያ ላይ ባየነው ሀሳብ ትዝ ይላችኋል። ከዚህ ያው ሊቃውንቱ ከዚህ ከሰባ በሰባ ዓመተ ምህረት ከመደምሰሱ በፊት ጥቂት ጊዜ የተጻፈ እንደሆነ በአንዳንድ ምልክቶች ያስቀምጣሉ ማለት ነው። ስለዚህ አሁን ከዚህ ጋር ስላልጸኑ በረከቱንም አጥተዋል ማለት ነው። ስለዚህ ባለመታዘዛቸው፣ በአመንዝራነታቸው ግዴታቸው መፈጸም ያቃታቸው ናቸው። ይሄ አመንዝራነት የግብረ ስጋ አመንዝራነት ሳይሆን የአምልኮ አመንዝራነት። ስለዚህ ጣዖት በማምለክ በእግዚአብሔር ላይ ደባል አደረጉ። እግዚአብሔርንም እናምናለን ብለው የራሳቸውንም ደግሞ ምንዝርና ማድረግ ወደዱ ማለት ነው። ስለዚህ ይሄ ክፉ አድራጎታቸው በራሳቸው ሀሳብ እነዚህን ነገሮች ማስተናገዳቸውና ወደ ውስጣቸው ማምጣታቸው የእግዚአብሔርን ሕግ መፈጸም እንዲያቅታቸው አድርጓል፣ ኃይል አሳጥቷቸው። ለምን? በእግዚአብሔር ላይ ደባል አምልኮ ስላስቀመጡ ማለት ነው። ስለዚህ እግዚአብሔር በብሉይ ኪዳን ላይ ተመርኩዞ ከራሱ ጋር እነርሱም በህብረት የራሱ አድርጎ ሊያቆያቸው አልቻለም፣ አልፈቀደም። ምክንያቱም እሱ ቅዱስ ነው። ስለዚህ ህዝቡ ተቀባይነት አጥቷል። ተቀባይነት ሊያጣ የቻለው ከዚህ የተነሳ ነው። አላገኝም፣ ይህንን ነገር ማግኘት አልቻለም። አንድ ጊዜ ቶሎ ቶሎ እንበል፣ ይህንን እስከ ቁጥር 12 ድረስ ያለውን አንድ ጊዜ ብናየው በጣም ደስ ይለኛል። እንጀምረውና ሀሳቡን ቀጥለዋለሁ ከቁጥር 10 ጀምሬ። ግን አንዳንድ ሀሳቦች በጣም ልተነትንላችሁ የምፈልገው ሀሳብ ስላለ እዚህ እስከ ቁጥር 12 ድረስ ለሚቀጥለው ሳምንት አስተላልፈ ነው። ግን እንድታነቡ የምፈልጋቸው ነገሮች አሉ፣ እነሱ ላይ እንድትመሰረቱልኝ እፈልጋለሁ። ምንድን ነው? አሁን ተመልከቱ፣ ቁጥር 10 ላይ ምን ይለናል? ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸው ጽፋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ብሎ ጽፏል። አሁን እግዚአብሔር በእንዲህ አይነት ውል የሆነውን እሱም ብቻ አይደለም ጌታን እወቅ ብለው ማንም ሰው አያስተምርም ነው። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ምን ይለኛል? አለ ያውቀኛል፣ አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ አላስብም ነው። እግዚአብሔር ልብ አድርጉ፣ ከሁሉ በላይ ከፍ ያለ ነው፣ ከሁሉ በላይ እርሱ አምላክ ነው። ከአምላክነቱና ከሰጭነቱ የተነሳ ባለጸጋ ነው። ስለዚህ ጸጋውን ሰጥቷል ማለት ነው። ስለዚህ ጸጋው ለሚመጡ ቀናት ሁሉ የሚሆን ነው። ክብር ለእግዚአብሔር ይሁን። አየህ፣ አንድ ጊዜ ተሰጥቶ የምትወሰን አይደለም።
እስከሚመጣው ድረስ የሚሆን የተትረፈረፈ ጸጋ ነው። ብንጠቀምበት ህይወት ይሆነናል ወገኖች፣ እውነቴን ነው። ብንጠቀምበት ህይወት ይሆነናል፣ እንጠቀምበት። ስለዚህ አዲስ ኪዳንን ስንናገር ወይም አዲስ ኪዳንን መናገር አዲስ የሆነን ኪዳን እንድንመሰረት የሚያስችል ነው ማለት ነው። ውጭስ በልባችን እንድንመሰርተው፣ ህብረታችንን እንድንመሰርተው። ለዚህ ነው ቤተክርስቲያን አዲስ ኪዳን ላይ ትኩረት አድርጋ ስለ ክርስቶስ ስጋ፣ ስለ ክርስቶስ ደም፣ ስለ ንስሐ፣ ስለ እነዚህ ሁሉ የምትናገረው። መሰረቷ የክርስቶስ ደም ነው። ቤተ ክርስቲያን መሰረቷ የክርስቶስ ደም ነው። ስለዚህ በክርስቶስ ደም ላይ የተመሰረተች ስለሆነች የሚጸና የጸና ነው። ለምን? ምክንያቱም እንደ ብሉይ ኪዳን በሰዎች መታዘዝ ላይ የተመሰረተ አይደለም። የእግዚአብሔር ሕግ አለ፣ ለሰዎች እንዲታዘዙ ተደርጓል። ሰዎች ሊታዘዙ አልቻሉም። ሊታዘዙ አይቻሉ እንጂ ሕጉ ግን ቅዱስ ነው። ሕጉ ችግር የለበትም፣ አለመታዘዛቸውን። አዲስ ኪዳን ላይ ስትመጡ ግን ይሄ ነገር ፈጽሞ ተቀይሯል። በመታዘዝ ላይ የተመሰረተ አይደለም አዲስ ኪዳን፣ በደም የተመሰረተ ነው አዲስ ኪዳን። ውል የገባው ኪዳን የገባው በእኔና በእኛና በእግዚአብሔር ኪዳን የተገባው መካከለኛ ገብቶ ነው። በብሉይ ኪዳን መካከለኛ እነ ሙሴ ነበሩ፣ ግን አልቻሉም። እነሱ ራሳቸው ለዛ ህግ ተላላፊ ሆነው በአዳም ኃጢአት ምክንያት የተያዙ ናቸው። ስለዚህ በሰው ልጅ ላይ ስላላገኘ አዲስ ኪዳን እንዲመሰረት መካከለኛ የገባው አለ። ይሄ መካከለኛ የገባው እስከ ዘላለም ድረስ የሆነ ነው። እስከ ዘላለም ስለሆነ ጸጋው የሚቋረጥ የሚጓደል አይደለም። የሰጠው ጸጋው እንዲያው እንደሚለን ማለት ነው የእግዚአብሔር ቃል። እኛ እኮ ሙሉ ለሙሉ በስራችን ላይ ተመስርተን እኮ ነው ሁልጊዜ ኃጢአታችንን የምናየው። ሁልጊዜ በስራችን ላይ ስለተመሰረትን ሁልጊዜ ኃጢአታችንን ያሳየናል፣ ድክመታችንን ያሳየናል ሁልጊዜ። ግን በጸጋ እበረታለሁ፣ በከመ ምሕረትከ ዋኮ በከመ አበሳነ፣ እንደ ምሕረትህ እንደ ቸርነትህ ነው ያለሁት። አሁንም በሰጠኸኝ ፍቅር ደግመህ እንደገና ባየኸኝ፣ ደግመህ እንደገና ይቅርታ ባደረክልኝ፣ ደጋግመህ እንደገና ይቅርታ ባደረክልኝ፣ ደጋግሜ በሰራሁት ኃጢአት ሳትሰለች ደጋግመህ። ይሄ ምን አይነት ሰው ነው? ተነግሮት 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 የማይሰማ አበስ ገበር የማይ እሱ ይቅርልኝ። እኛ የሰነፍን ይቅር ለመባል ልቡ የተዘጋጀ ፍቅሩ የጸና ጽድቁ ለዘላለም ጸጋው የሚያጸና እንዲሆነው የሰው ልጅ ይህንን አልተጠቀመበትም። በጣም የሚገርም ነገር። ስለዚህ በዚህ ነገር ላይ የተመሰረተ እግዚአብሔር እንደተቀደሰ ባህሪው እንደተቀደሰ ፈቃዱ ከሰው ጋር የሚሆንበትን ሁኔታ የሚገልጥ ነው እንዳለ በቃ የሚቀጥል ማለት ነው። ስለዚህ የአዲሱን ኪዳን በረከት ሲገልጥም ጌታ ደግሞ አለ ደጋግሞ የሚያደርገውን ነገር ነው እኮ። በጣም የሚገርማችሁ ነው። አይታችኋል በሐዋርያት ስራ ላይ ጌታ ደግሞ እንደዚህ ነበር፣ ጌታ ደግሞ እንደዚህ ያደረግን ነበር እያሉ ሐዋርያት ብዙ ጊዜ ስለ ጌታ ትዝታቸውን ይጽፋሉ። በረከቱን ሲገልጥ እንዲህ ነው፣ ደጋግሞ ደጋግሞ የሚያደርገውን ነገር ይናገራል። አዲስ ኪዳንን እገባለሁ ነው ያለው። ሕግን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ፣ እኔም አምላክ ሆናችኋለሁ፣ እምራችኋለሁ፣ ኃጢአታቸውንም ደግሜ አላስብም ይላል። የማያስብ ከሆነ መጠንቀቅ ነው ወገኖቼ። ኃጢአታቸውን ደግሜ አላስብም ብለዋል፣ መጠንቀቅ ነው እንዴ? አላስብም ተብሎ ኃጢአት እንዴት ታደርጋለህ? ምክንያቱም ኃጢአት ላይ ሲሪየስ ስለሆነ እኮ ነው አላስብም እኮ ያለው። አላስብም አለ ማለት ራይት ሰጠህ ማለት አይደለም ኃጢአት እንድታደርግ።
ስለዚህ ይኸውላችሁ የአዲስ ኪዳን በረከቶች በሰው ስራና ፈቃድ ላይ የተመሰረቱ አይደሉም። እደግመዋለሁ፣ የአዲስ ኪዳን በረከት በሰው ስራና ፈቃድ የተመሰረተ አይደለም፣ በእግዚአብሔር ስጦታና በጸጋው ላይ የተመሰረተ ነው። ሰው በጸጋው ቢደገፍ የእግዚአብሔርን ትእዛዝ ይታዘዛል። ሰው በጸጋው ቢደገፍ ወደ እግዚአብሔር ክብር ይመጣል። ሰው በጸጋው ቢደገፍ ከኃጢአቱ ይበረታል። ሰው በጸጋው ቢደገፍ ለንስሐ ይበረታል። ሰው በጸጋው ቢደገፍ ፍቅሩ ይገባዋል። ጸጋው ካላበረታው ሊያበረታው የሚችል የለም። ስለዚህ ጸጋውን ያንቋሸሸ ያክፋፋ ሰው ኖ የኔ ስራ ብቻ ነው፣ ጸጋው አይደለም፣ ኃይሉ አይደለም፣ እኔን ሊያሻግረኝ የሚችለው ቸርነቱ አይደለም የሚል ሰው ካለ ሁልጊዜ ኃጢአቱን እያሰበ ይኖራል። እግዚአብሔር ያንን ነው የሚያስነብበን። ስለዚህ ወገኖቼ ከሁሉ በላይ ከፍ ባለ በእግዚአብሔር ፈቃድ ላይ የተመሰረተ ስለሆነ በዛ ላይ እንደገፍ። የአዲስ ኪዳን መሰረተ ሀሳብ ፍጻሜውን የሚያገኘው በጌታ መከናወኑ፣ ፍጻሜው የአዲስ ኪዳን ፍጻሜ በጌታ የተከናወነ እሱም በቀራኔው በመስቀል ላይ። እስኪ እነዚህን በረከቶች እናያቸው። እነዚህን በረከቶች ነው አሁን እንድናያቸው የምፈልገው። እነዚህ በአዲስ ኪዳን ያሉ በረከቶች አሉ፣ ከእግዚአብሔር ያገኘናቸው በረከቶች። እነዚህን አራቱን አንድ አራት በረከቶችን እናያለን። አሁን ያንን አልዘረዝረውም ምክንያቱም ሰዓት አይበቃኝም። ግን ያንን እናዩና እስከ ቁጥር 13 ድረስ የመጨረሻውን ሀሳብ እናያለን ማለት ነው። በዚህ በምዕራፍ 8 የመጨረሻው ድረስ እናያለን። እነዚህም በረከቶች አይተን እስከ ቁጥር 13 ድረስ በሚቀጥለው እንጨርሰዋለን ማለት ነው። አንዳንድ ሀሳቦችን ለማስቀመጥ ያህል እንደው ምናልባት ሊያስሩልን ከሚችሉት ነገሮች አንጻር በውስጣችሁ እንዲቀመጥ የምፈልጋቸው አንዳንዶች ነገሮች አሉ። በተለይ ከዚህ ከቁጥር 6 ጀምሮ ያየናቸው እስከ መጨረሻው፣ ምክንያቱ ከእርሱ ጋር ተነስቶ ነው ሀሳቡን እየዘረዘረ እየመጣ ያለው እና እነሱን ነገሮች በክለሳ መልክ እናያቸውና ግን አሁን ዛሬ በጀመርንበት ከቁጥር 9 ጀምረን ባለው ሀሳብ ደግሞ አሁን እናንተ ቤታችሁ እንድታነቡት አንዳንድ ጥቅሶችን ብጽፍል ብሰጣችሁ በጣም ደስ ይለኛል። አዲስ ኪዳን እንደ አሮጌው ኪዳን እንዳይደለ፣ አሮጌው ኪዳን ደግሞ የተጻፈው ቅድም በሁለተኛ ቆሮንቶስ ላይ እንዳነበብ ነው፣ ወይም ደግሞ በዘጸአት ላይ እንደምናነበው በሁለት የድንጋይ ጽላቶች ላይ የተጻፈ እንደሆነ ዘጸአት 31 ላይ ታገኛላችሁ። አዲስ ኪዳን ግን ምንድን ነው? በሰዎች ልብ የሚጻፍ ነው። ሰዎች ለአሮጌው ኪዳን መታዘዝና ታማኝ መሆን አልቻሉም። በአዲስ ኪዳን ግን ሰዎች ለእግዚአብሔር ለመታዘዝ ኃይልና ፍላጎት የሚሰጣቸው መንፈስ ቅዱስን ተቀብለዋል። አይደለም ህጉ ያዛቸዋል። በብሉይ ኪዳን ግን ኃይልን አይሰጣቸውም ሊፈጽሙ። በአዲስ ኪዳን ግን ትእዛዝ አለ። ግን ትእዛዙ እንድንፈጽም ማን ረዳት አለ? መንፈስ ቅዱስ ረዳት አለ። ያለ ረዳት አይደለም የተነገረን። ለዚህ ነው ጸጋው የሚያበረታን ነው የምንለው ማለት ነው። አሁን ዝም ብለን ኃጢአትን ብናደርግ ድነናል ብለን ኃጢአትን ብናደርግ ልክ መንፈስ ቅዱስ ስራ ፈት እንደሆነ እያስቀመጥን በውስጣችን ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ተብሎ በኤፌሶ ምዕራፍ 4 ቁጥር 30 የተገለጠውን ሀሳብ መተላለፍ ይሆንብናል ማለት ነው። ስለዚህ ይሄንን ከአምላክ ወይ ፈቃድህን ለማድረግ በጣም ወዳለሁ የሚለው ቃል ትዝ ይላቸዋል። መዝሙረኛው ዳዊት መዝሙር 40 ላይ የሚናገረው እሱን እዩት እስኪ ፕሊስ፣ እሱን አንብቡት። ምዕራፍ 40ን ጠቅላላ ብታነቡት በጣም ደስ ይለኛል። ህግህን በልቤ አኖራለሁ የሚለውን ሀሳብ ወደዚህ ነገር ያመጣናል ብዬ እገምታለሁ። አይሁዳውያን በብሉይ ኪዳን የተጻፈውን ቁጥር 11 ላይ በብሉይ ኪዳን የተጻፈውን የእግዚአብሔርን ቃል
አንዳቸው ለሌላው እያስተማሩ ነው አይደለ? አንዱ ለአንዱ እያስተማረ ነው የሚሄደው። በአዲስ ኪዳን ውስጥ ግን በጣም የሚገርማችሁ በመንፈስ ቅዱስ አማካይነት ነው። እያንዳንዱ አማኝ እግዚአብሔርን ያውቀዋል። ምክንያቱም እግዚአብሔርን ጌታን እወቅ ብሎ አያስተምረውም። ከታናሽ ጀምሮ እስከ ታላቁ ድረስ ሁሉ ያውቀኛል ስለተባለ ማለት ነው። መቼ? አሁን ይሄ ትንቢቱን የሚናገርለት ጊዜ ይሄ ዘመን ማለት ነው። አሁን የኛ ዘመን ማለት ነው። ስለዚህ እነሱ የብሉይ ኪዳንን ሕግ ተጽፎ ቅድም እንዳየ ነው በአደባባይ ይሁን በምንም ሕጉ እየተጻፈ ነው። እንግዲህ በድንጋይ ላይ በተጻፈ ጽላት ተሰጥቷቸዋል። ነገር ግን በአዲስ ኪዳን ላይ ግን ስንመጣ ይሄ ሀሳብ ተለይቷል። ምንድን ነው? በውስጣችን በምናምነው በኛ እግዚአብሔርን እንድናውቀው ልጆች አባታቸውን እንደሚያውቁ ሁሉ እኛ አማኞችም የሰማይ አባታችን እንድናውቀው ጌታችን ኢየሱስ ክርስቶስ ራሱ ይህን በመሰለ ሁኔታ እግዚአብሔርን ማወቅ የዘላለምን ህይወት ማግኘት እንደሆነ እንደነገረን እግዚአብሔርን ማወቅ እርሱን ማወቅ ማለት ነው። ስለዚህ በውስጣችን ስላለ ማለት ነው። ለምን ቅድም እንዳልኳችሁ በኢየሱስ ክርስቶስ የሚያምኑ በቦርናጌህን ሆኗል፣ ተወልዷል። ስለዚህ ጌታን ወቅ ብሎ የሚያስተምረው የለም። ለምን? በጌታ የተወለደ ነውና። በዛ መንፈስ ቅዱስ በውስጡ ይናገራል። ራሱ አማኙ የመንፈስ ቅዱስን ሀሳብ ካልተወ ካልካደ በስተቀር ወይም ደግሞ አያስፈልገኝም ካላለ በስተቀር መንፈስ ቅዱስ ሊረዳው በቅርቡ በሚማረው ነገር፣ በሚጸልየው ነገር፣ ቤተ ክርስቲያን ሄዶ በሚያመልከው ነገር ሁሉ መንፈስ ቅዱስ ሊረዳው ቅርቡ ነው። ቅርቡ ነው፣ ይረዳታል። ምክንያቱም ያ ሰው ከእሱ የተወለደ ስለሆነ ማለት ነው። ስለዚህ ምንድን ነው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ያልኳችሁ ምንድን ነው? እግዚአብሔርን ማወቅ የዘላለም ሕይወት ማግኘት እንደሆነ በጸሎቱ ላይ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው ጸሎት ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ወደ ቁጥር 3 አካባቢ ታገኙታላችሁ። ይህንን ሀሳብ እንድታዩ ትፈልጋለሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ቅድም መዝሙር 40 ሰጥቻችኋለሁ። መዝሙር 40 እንደገና አሁን ዮሐንስ ወንጌል ምዕራፍ 17ን ሁሉም ብታነቡት መልካም ነው። መልካም ነው ወገኖቼ። እንደገና ደግሞ ዕብራውያን 9 ላይ ሄዳችሁ ዕብራውያን ምዕራፍ 9ን ታነቡልኛላችሁ። ግን ይህንን ከዚህ ሀሳብ ጋር ከቁጥር 12 ሀሳብ ጋር እንዲስማማ ቁጥር 15ን ታነቡልኛላችሁ። ዕብራውያን 9 ቁጥር 15ን። ሌላው ያው ቅድም እንዳልኳችሁ ለአዲስ ኪዳን አገልግሎት እንድናገለግል የተጠራን እንደሆነ ያው በሁለተኛ ቆሮንቶስ ምዕራፍ 3 ቅድም ባነበብነው ሀሳብ ውስጥ ታገኙታላችሁ። እሱን እዩልኝ። ከዚህ ጋር የመጨረሻውን ክፍልም እንድናይ በዛው እስኪ ማርቆስ 14 እና ሉቃስ 22ን ማርቆስ 14 እና ሉቃስ 22ን ገረፍ ገረፍ አድርጓቸው ስናነባቸው አሁን እዚህ ዲስከስ ስናደርግ በቀላሉ እንዲገባን ማለት ነው። እንግዲህ በሚቀጥለው ሳምንት በረከቶችን አንድ አራቱን በረከቶች እናያቸዋለን። እነዛን በረከቶች አይተን እነዚህ በረከቶች በዛ ውስጥ ያሉ ናቸው፣ አሁን በምናያቸው ነገሮች ውስጥ ጭምር ያሉ ናቸው። እና ደግሞ የመጨረሻውን ቁጥር 13ን ሀሳብ ደግሞ በዚሁ አብረን አያይዘን እንጨርሰዋለን ማለት ነው። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።